ሌላው ከዚህ ጋር በተያያዘ አብረን ልናነሳው የምንችለው የቀሲስ ኤፍሬም ሼቴ ሚዲያ የሆነው አደባባይ ሚዲያ የገለጸውን የሚያስቀምጠውን መረጃ በተመለከተ ነው። እዚህ ጋር በጣም የሚያሳዝንና ሆን ተብሎ ሀሳቡን ዲስቶርት ለማድረግ የተቀመጠ ሀሳብ አለ። ይህንን ሀሳብ እንግዲህ ከአንዳንድ የአማራ አክቲቪስቶች አይቸው አዝኜ ነበረ። በአንድ ሚዲያ ነው በሚል ደግሞ በሚሰራጭ ኦፊሻል የሆነ መገኛም ደግሞ እንዲህ አይነት ነገሮችን ማየትም ደግሞ የበለጠ ያሳዝናል። አደባባይ ሚዲያ እንግዲህ የተለያዩ ሰዎችን የመጀመሪያው ነገር ክርስቲያኖች የመስጊዱን መቃጠል በጥብቅ አውግዘዋል ብሎ ያስቀምጣል። የትኛዎች ክርስቲያኖች እንደሆኑ አላቅም። እኔ ኦፊሻሊ እስካሁን ድረስ እስከዚህ ደቂቃ ድረስ ምንም የወገዛ አላየሁም። ምናልባት ዲያቆን ዳንኤል ክብረት ከሆነ አላቅም፣ እሱ ክርስቲያን ለማለት የፈለገው ማለት ነው። ከዛ በዘለለ ያ ማለት ኦፊሻሊ በሲኖዶሱም ሊሆን ይችላል ወይንም ደግሞ የክርስትና ተቋማት በሆኑ አካላት ወገዛ እስካሁን ድረስ አልተመለከትኩም። ይሄን ካስቀመጠ በኋላ እንግዲህ የጠቅላይ ሚኒስትር አብይ አህመድ አማካሪና የነገረ ተመራማሪ የሆነው ሙሐዘ ጥበባት ዲያቆን ዳንኤል በበኩሉ ሞጣ ላይ የተፈጸመው ነገር አሳዛኝም አሳፋሪም ነው በሚል ዳንኤል ክብረት ይህንን መናገሩን ይገልጻል። እንግዲህ ዳንኤል ክብረት ጎጃም ላይ እንደዚህ አይነት ነገሮች ሲፈጸሙ ያወገዘበት መንገድ ትንሽ እኔን ግራ አጋብቶኛል። እስኪ እሱ ንግግር አደባባይ ሚዲያ ያስቀመጠውን እንመልከት። ለምሳሌ የጠቅላይ ሚኒስትር አብይ አህመድ አማካሪና የነገረ ሃይማኖት ተመራማሪ የሆነው ሙሐዘ ጥበባት ዲያቆን ዳንኤል ክብረት በበኩሉ ሞጣ ላይ የተፈጸመው ነገር አሳዛኝም አሳፋሪም ነው። የሞጣ ቅዱስ ጊዮርጊስ የቃጠሎ አደጋ ገጥሞት በምዕመናን ርብርብ ቶሎ ሊጠፋ ችሏል። ነገሩን ከሞጣ ሙስሊሞች ጋር የሚያገናኘው ነገር አልነበረም ብሏል። የኢትዮጵያ ሙስሊሞች የመፍትሄ አፈላላይ ኮሚቴ ጋር በተገናኘ በእስር ላይ ቆይቶ የተፈቱት ኡስታዝ አህመድ ዲን ጀበል በአማርኛና በኦሮሞኛ ባስተላለፉት መልእክታቸው መስጅዶቻችንን ተደራጅተን ከመጠበቅና ህልውናችንን በራሳችን ከመጠበቅ ውጭ አማራጭ የለም። የክልል መንግስት ወይም የፌዴራል መንግስት መስጅዶቻችንን ይጠብቃሉ ላችሁ እጃቸውን አጣምራፍ አጠብቁ። ችግር ሲደርስ ብቻ በመጮህ ሆን ተብሎ በተደራጀ መልኩ እየተደረገ ያለን ጥቃት ማስቆም እንደማይቻል ማወቅ ያሻል ሲሉ ጠንካራ ቃል አስፍረዋል። ህዝቡ ለሰላማዊ ትግል እንዲዘጋጅም ማሳሰቢያ ሰጥተዋል። የማን ነው ዳንኤል ክብረትን ሀሳብ እመለስበታለሁ። ለምንድን ነው የምመለስበት? በተለይ ጎጃም ጋር በተያያዘ ራሱ ዲያቆን ዳንኤል ክብረት ከዚህ በፊት በተለያየ ስልጠናዎች አክራሪ እስልምና በሚል ተቀጽላ ይሰጣቸው በነበሩ ስልጠናዎች ብዙ እጅግ በጣም አሳዛኝ ነገሮችን ይናገር ስለነበር ነው። ከዚህ መሀል ምናልባት ያስደነግጣችሁ ከሆነ እንግዲህ አላቅም፣ እኔ በጣም ስለገረመኝም ስላስደነገጠኝም ነው ያቀረበውን አንድ ሀሳብ በቪዲዮ ላስገባላችሁ። ይሄው ምንድን ነው ዲያቆን ዳንኤል ክብረት ሲናገር በጎጃም የተለያዩ የሙስሊም ምግብ ቤቶች መብዛታቸው የአክራሪነት አንዱ ግብ ወይንም የአክራሪነት አንዱ ተግባር እንደሆነ ገልጿል። በጣም ያሳዝናል። እንዲህ አይነት መልእክት አስተላልፏል። በነገራችን ላይ ይህንን ካላመናችሁ ከዚህ በኋላ ያለውን ቪዲዮ ተመልከቱ። ኢኮኖሚያዊ ተጽዕኖን ማሳደር፣ ወሃቢያዎች ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው ከሳዑዲና መሰል ሀገሮች አክራሪዎች በሚመጣ ገንዘብ ድጋፍ በኢኮኖሚ የበላይነቱን የመያዝ እንቅስቃሴ በማድረግ ላይ ናቸው። ለምሳሌ ሙስሊሞች በንግድ ያልገቡበትን ቦታ አጥንቶ የሚያቀርብ ተቋም አለ። ይህ ተቋም ቦታውንና አስፈላጊውን የንግድ ተቋም ለይቶ ሲያቀርብ አንድ ወሃቢ እንዲከፍት የገንዘብ ድጋፍ ይደረግለታል። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራዎች ምክንያት ክርስቲያን ነጋዴዎች የማይገቡባቸው የንግድ መስኮች እየተፈጠሩ ነው። ለምሳሌ ጎጃም ውስጥ የእስላም ምግብ ቤቶችን የማስፋፋት ዘመቻ ተጀምሯል። ቪዲዮ እንደሰማነው ነው። እንዲህ አይነት መልእክት ያስተላለፈ ሰው ዛሬ ያንን መልእክት ይዞ በዛ መልእክት ድራይቭ ሆኖ ተነስቶ ጥፋት ያነገበን ሰው ቢያወግዝ እኔ ብዙ አያሳምነኝም። መጀመሪያ ነው እንደነዚህ አይነት የጥላቻ መልእክቶችን ከማስተላለፍ መቆጠብ ያለብን ማለት ነው። ኤፍሬም ሼቴም ከዚህ የተሻለ ሰው አይደለም፣ ወይንም ከዚህ የተሻለ ማንነት ያለው ግለሰብ አይደለም። እኔ እስከማውቀው ድረስ አክራሪ እስልምና በኢትዮጵያ በሚለው መጽሐፉ አይ ቲንክ 2007 ላይ አካባቢ ወጣው መጽሐፉ እጅግ በጣም 2007 በነጮቹ ይመስለኛል አይ ቲንክ በጣም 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 የሚገርሙ ፍርጃዎችን እዛ ቦታ ላይ አስቀምጦ እንመለከታለን። አንድ ቀን ራሱን በቻለ ክፍል ልመለስበት እችላለሁ። እንዲህ አይነት የጥላቻ መልእክትን በተለያዩ ጊዜያት ሲፈጽሙ የነበሩ ግለሰቦች እንግዲህ ዛሬ ይሄ ነገር ትክክል አይደለም በሚል የበረታ ቀን ሲመጣ ወይንም ሙስሊሞች የሃይማኖት ቦታቸው ሲቃጠል ከዛም ንብረታቸው ሲወድም እኔ ቢመጡ እኔ ቀልድ ነው የሚመስለኝ፣ ምጸት ነው የሚመስለኝ። ምክንያቱም በዛ ደረጃ ላይ ያንን ነገር ከማስቆም አንጻር ያደረጉት ነገር የለም። እንዲያውም ከዛ የበለጠ ለዚህ ተግባር እንግዲህ ተባባሪ ቢሆኑ ነው እንጂ ብዬ ነው የማስበው እኔ። ምክንያቱም ሰዎች
የተለያየ ጥፋት መንገዶችን ለመስራት ብዙ ነገሮች ድራይቭ ሊያደርጋቸው ይችላል። ስለዚህ በጎጃም እኮ የሙስሊም ምግብ ቤት የበዛ ነው። ይሄ ራሱ አክራሪነት ነው ያልከው ሰው ነገ መጥቶ የሙስሊም ምግብ ቤቶችን የሙስሊም የንግድ ማዕከላትን ቢያወድም እኔ እጄ የለበትም ልትል አትችልም። በእርግጥ በቃልህ ደረጃ እጅህ ላይኖርበት ይችላል። ነገር ግን ያ ሰው ያንን ጥፋት እንዲያጠፋ ግን መንገድ ሆነዋል፣ ወይም የጥርጣሬ በር እንዲከፍት አድርገሃል ማለት ነው። ከዛ በኋላ ያለው በጣም አሳሳች የሆነውን መልእክት ነው ልዳስብ የፈለግኩትኝ ዛሬ። በሞጣ እንዲህ ያለው ህገወጥ ድርጊት እንዴት ሊፈጠር እንደቻለ እንዲነግሩን የጠየቅናቸው በአካባቢው ነዋሪ የሆኑና ስለ ጉዳዩ በስፋት የሚያውቁ ሰው ይላል። የመጀመሪያው ነገር ይሄ ግለሰብ ወይም ይሄ ምንጭ ማን ነው የሚለውም ቤዚክ የሆነ ጥያቄ ነው። እንደዚህ አይነት ድፍን ያለ ጥያቄ የድሮ ኢቲቪ ነበር ያቀርብ የነበረው አንዳንድ አዲስ አበባ ነዋሪዎች ብሎ ያልፈው ነበረ። ስለዚህ ስለ ጉዳዩ በስፋት የሚያውቁ ስለ የትኛው ጉዳይ? ስለ መቃጠሉ የአካባቢው ሰው ዊትነስ የሆነ ጉዳይ ነው። ምንም የሆነ ሰው የሚሆነ አካል ስለ ጉዳዩ በስፋት የሚያውቀው ተብሎ የሚገለጽ ነገር አይደለም። ይሄ የመጀመሪያው ነገር ነው። ከዛ ምንድን ነው የሚለው እንዲህ ያለ ነገር እንደሚመጣ ገምተን ነበር። ራሳቸው ሙስሊሞቹም ለመንግስት አካላት ሳይቀር በደብዳቤ ያሳውቀው ነበር ይላል። ምን ብለው ነው በደብዳቤ ያሳውቁት? ደብዳቤው ምንድን ነው የሚለው የሚለውን ደግሞ ኢቭን ወደ ኋላ እንመለከተዋለን፣ መመልከት እንችላለን። ከዛ ምን አለ? ችግሩ በተለያዩ የአረብ ሀገራት ተምረው የሚመጡና ከነባሩ ሙስሊም ጠባይ የተለየ አስተምሮ የሚያስተላልፉ ሰዎች ችግር ነው ይልና የራሱን አመለካከት በሰውየው አሳቦ ለማስቀመጥ ይሞክራል። ይሄ አመለካከት የማንንም ሳይሆን የኤፍሬም እሸቴ አመለካከት ነው። ግለሰቡን መጥቀስ የፈለገበት ምክንያት በሶስተኛ ሰው ወይም በሶስተኛ ወገን አማካኝነት ማስተላለፍ ስለፈለገ ነው። ሌላ ምንም የተለየ ነገር የለውም። ምክንያቱም ኤፍሬም እሸቴ በአክራሪ እስልምና መጽሐፉ ሲያስተጋባው የነበረ ፕሮፓጋንዳ ነው ይሄ። ስለዚህ አሁን በዚህ ሰዓት ላይ በሰው ቁስል ላይ እንጨት መርቀቅም ደግሞ ከአንድ መምህር የማይጠበቅ ነውር ነው። ከውጭ ሀገር የተማሩ ሰዎች ናቸው እንዴ እየጨፈሩ መስጊድ ያቃጠሉት? የማይመስል ነገር ነው። በጣም በጣም ሂውጅ የሆነ ማክሲመም ከ500 በላይ የሚታይ ነገር በቪዲዮ የተቀረጸ ህዝብ ነው መስጂዱን አቃጥሎ ሲጨፍር የነበረው። በቪዲዮ የተቀረጸ ነገር የሚካድ የሚዋሽ ነገር አይደለም። የአካባቢው ማህበረሰብ ለመሆኑ በቂ የሆነ ማስረጃ መስጠት የሚችል ቪዲዮ ነው። ያንን ቪዲዮ ትዊስት እያደረጉ ሌላ ስም ለመስጠት እንዲሁም ሶስተኛ ወገን ወይም ግጭቱን ኤክስትራናይዝ ለማድረግ የሚደረገው ጥረት በጣም ነውር ነው። ይህንን ማመን አለማመን ወይም አለማመናቸው ምንም የተለየ ነገር ኑሮት አይደለም። ነገር ግን በዚህ ፎርማት መሄድ ግን የበለጠ ነገሩ ላይ የጥርጣሬ መንፈስ እንዲጨምር ያደርጋል እንጂ ምንም ነገሩን ከማርገብ አንጻር የሚጠቅመው ነገር የለም። ነገሩን መተማመንና በስርዓት ተነጋግሮ ያጠፋውን አካል መውቀስ፣ ያጠፋውን አካል ህጋዊ እርምጃ መውሰድ ነው የሚያስፈልገው እንጂ እንዲሁ ሰዎችን ወይንም ያንን ያጠፉ ሰዎችን ልክ ከሌላ ቦታ የመጡ አሊያም ደግሞ የሆነ ሌላ ነገር መንስኤ ድራይቭ ያደረጋቸው ምናምን ሰምቲንግ አድርጎ ለማቅረብ መሞከል ከአጥፊዎቹ ወይም አጥፊዎቹን ከመደበቅ እኔ አሳንሼ አልመለከተውም። ከዛ በዘለለ ምን ይላል? እነዚህ አዲስ ትምህርት ይዘው የሚመጡ ሰዎች ከነባሩ ሙስሊም ጋር ሳይቀር ይጋጫሉ አለ። የራሳቸውን መስጊድ ለይተው እስከ መክፈት ደርሰዋል። ከዚህ በፊት ችግሩ ሊፈነዳ ቀርቦ ነበር። በብዙ ሽምግልና ነው የተያዘው። በተለይ አሁን የተቃጠለ ሆቴል ዋና መሰብሰቢያቸው ነው ይናገራሉ። ስለዚህ ሀሳቡን ጀስቲፋይ ለማድረግ እየሞከረ ነው። የተቃጠለው እርስ በርስ በነበራቸው ፍጅት ምክንያት ወይም እርስ በርስ በነበራቸው መከፋፈል ምክንያት ነው መንስኤው እያሉ ያቃጠሉ ሰዎችን ከዚህ ጎራ አወጥቷቸው ጉዳዩን የእርስ በርስ ጠብ ለማስመሰል ይሞክራል። ይሄ በጣም የሚያሳፍር ነገር ነው። ያቃጠለው ሰው እዚህ ጋር እያወራን ያለ ነው በሙስሊሞች መካከል ስላለ ልዩነት አይደለም። እዚህ ጋር ዋነኛ ቪክቲም የሆነው የተቃጠለበት ሰው ጎራ ተለይቷል። የተቃጠለበት ሰው አራት መስጊድ የተቃጠለበት ሰው በሙስሊም ተለይቶለት ይሄ አንተ ወሃቢይ ነህ ወይም አንተ ሱፊይ ነህ ምናምን ተብሎ ሳይሆን በትክክል አንተ ይሄ የሙስሊም መስጊድ ነው ተብሎ ነው የተቃጠለው። ሶ ያጠቃው ወይም ያቃጠለው አካል ተቀምጦ ስለሌላ ጉዳይ መፈትፈት ጉዳዩን ዳይቨርት ለማድረግ የሚደረግ ጥረት ነው። ይሄ ደግሞ በጣም አሳፋሪና ነውረኛ ተግባር ነው። ቀጠለ። ከዛ በኋላ ምን ይላል? ምንጫችን ጠቀሱትና በመስከረም 5/2012 ዓመተ ምህረት ለሞጣ ከተማ አስተዳደር ጸጥታ ጽሕፈት ቤት የተላከው ደብዳቤ እንደሚያመለክተው በከተማችን በሚገኘው ማርዘነ ሆቴል ውስጥ ከኛ እውቅናዎች ሙስሊሙ ህብረተሰብ ስም በተደጋጋሚ ስብሰባዎች እየተደረጉ እንደሆነ ለማወቅ የቻልን ሲሆን ይህንንም ለከተማ አስተዳደሩ ጸጥታ ጽሕፈት ቤት ከዚህ በፊት በቃል ያሳወቅን ቢሆንም ከጉዳዩ አሳሳቢነት አንጻር በጽሁፍ ማሳወቅ አስፈላጊ ሆኖ አግኝተነዋል ይላል። ማርዘነ ሆቴል በሙስሊም ባለሀብቶች የተቋቋመና በዚህ ጥቃት የእሳት አደጋ የደረሰበት ሆቴል ነው ይላል። አሁን ትልቁ ፖይንት እዚህ ጋር ነው። በመሀል የነበረ ነገር ለምሳሌ እኔና አንድ ጓደኛ እዚህ ያለ ወንድሜ እሱ ጋር በሆነ ጉዳይ ላይ አለመግባባት ኑሮን እኔ ከዚህ በፊት በዛ ጉዳይ ላይ አለመግባባት ኑሮኝ የሆነ ቦታ እየሄድኩኝ በዛ ጉዳይ ላይ መወያይ ከነበረና ሌላ ኤክስተርናላይዝ መጦ ቀሲስ ኤፍሬም እንበልና ለምሳሌ መጦ ያንን የምሰበሰብ ወይንም የምወያይበትን ቦታ ቢያቃጥለው ስለኔና ስለዚህ ጓደኛዬ ጠብ ነው የሚነሳው ወይስ ስላቃጠለው ሰው ነው ጠብ ነው የሚነሳው ወይንም ስላቃጠለው ሰው ሞቲቭ ነው የሚነሳው?
አሁን ያቃጠለውን ሰው በተለያየ ዳይመንሽን ለመሸፈን ነው እየተደረገ ያለው በሙስሊሞች መካከል በተደረገ ጠብ ነው ኦኬ ሰው የሚያነበው ሰው ምንድነው የሚያስበው ኦኬ በራሳቸው እርስ በርስ በነበረ ጠብ ይሁን እንዴ የተቃጠለው የሚል ራሱ ሞቲቭ እንዲኖረው አንባቢው ወደዛ ዳይሬክሽን የሚያፈሰው ይሄ የጋዜጠኝነት ስነ ምግባርንም ያሟላ አይደለም ወንጀልም ነውርም ነው እንደዚህ አይነት ዘገባዎችን ዲስቶርት በማድረግ ህዝቡን ለማሳሳት መሞከር ማለት ነው ከዛ ምንድነው የሚለው ደራቤው ቀጥሎ ሚስሳዋ ከቀድሞ ጀምሮ አራት በአራት አካባቢ የሚገኘው ሻህል እስማኤል ያለ ይናገርና ታች ለሚልናል በመሆኑም የከተማ አስተዳደሩ ጸጥታ ጽፈት ቤትና የሚመለከታቸው አካላት ክትትል በማድረግ ወደ ሌላ ነገር ከመሄድ በፊት መደረግ ያለበት ነገር እንዲደረግና ይህ ሳይሆን ቀርቶ ለሚከሰት ነገር ምክር ቤቱ ኃላፊነቱን የማይወስድ መሆኑ ከወዲሁ ያሳውቃል ሲል አጠቃላል የተላከው በመስራቅ ጎጃም ዞን የእስልምና ጉዳዮች ምክር ቤት የሞጣ ከተማ እስልምና ጉዳዮች ምክር ቤት ሲሆን በፊርማቸው ማሳሰቢያውን ለማለት ፈልገው ይመስለኛል የላኩት ጀማል ጌታው የሞጣ ከተማ እስልምና ጉዳዮች ሰብሳቢ መሆናቸው እንደ ረቢ ይገልጻል እንግዲህ ይህ ሁሉ ማሳሰቢያ አስቀድመው ከተላከ የከተማው አስተዳደር ሆኖ የሚመለከተው የጸጥታና የፖሊስ አካል አደጋውን ለመከላከል ምን አይነት ቅድመ ጥንቃቄ እርምጃ ወሰደ የሚለው ዋና ጥያቄ ይሆናል አሁን ነገሩን ወደ መንግስት ደግሞ ለመውሰድ በዚህኛው ደግሞ አገላለጽ ይሞክራል ትክክል ነው መንግስት ጋር ያለ ችግር አለ መንግስት አጥፊዎችን ቀድሞ የመከታተልና እንቅስቃሴ የማድረግ ተግባር ውስጥ መግባት ነበረበት ይሄን ለምንድን ነው ማድረግ የነበረበት ቤተክርስቲያን ተቃጠለ በሚል በከፍተኛ ሁኔታ የጦር ክተት ዘመቻ ሲካሄድ ነበር በአንዳንድ ኢቨን መምህራን በሚባሉ ግለሰቦች ሳይቀር እንዲሁም ደግሞ በተለያዩ ቪዲዮዎችም ደግሞ እንደተመለከትነው መሳሪያ ያነገቡ ሰዎች ሳይቀር ቤተክርስቲያን ውስጥ ነው ካሁን በኋላ ቤተክርስቲያን አይቃጠልም ምንም አይነት ትንኮሳ የሚያደርግ ሰው ካለ ሄደን እኛ እናቀምሰዋለን ቃል በቃል ነው መግባቸው እናቀምሰዋለን ልክ እናስገባዋለን ወዘተ የሚሉ ቃላትን እየተጠቀሙ ቪዲዮ ሲለቁ የነበረበት ጊዜ ነበረ ከዛ በተጨማሪ ከውጭ አገር ሳይቀር ቪዲዮዎችና ፎቶዎች እየመጡ የተቃጠሉ ቤተክርስቲያኖች ናቸው በሚል ከፍተኛ የሆነ የቅስቀሳ ስራ በየቤተክርስቲያኑ ስፔሻሊ ጎጃምና ጎንደር ላይ ሲካሄድ ነበረ ወንድም አብዱራሂም አህመድ ይሄንን በተደጋጋሚ ያጋልጦ ነበረ ቪዲዮ ሳይቀር በተለያዩ ዋትስአፕ ግሩፖች እየተላላከ ለመሆኑ ነገናችሁ ነበር ቪዲዮ ራሱ በጀ ላይ አለ ሳውዲ አረቢያ ወይንም የሆነ አካባቢ ወይንም አካባቢ አንዳንድ ቦታዎች ላይ ተደረገ ተብለው የሚታመኑ ነገሮችን አመጡ ከዚህ ሙስሊሞቹ እንደዚህ ያደረጉና ወዘተ የሚል ፕሮፓጋንዳ እየተሰራ በፕሮጀክተር ሳይቀር አማራ ሚዲያ ኔትወርክ የተባለ ተቋም እንደገለጸው በፕሮጀክተር ሳይቀር ሜጫ ወረዳ ላይ እየታየ እንደነበረ ገልጿል ስለዚህ ያ ስልጣና የነዛ ስልጣናዎች መጨረሻ ግቡ ምን ሊሆን እንደሚችል መገመት ይቻላል በዛ ነገር አምሮን ብሬንዌሽ ያደረከው ምእመን መስጂድ ቢያቃጥል ምንም አይገርምም ስለዚህ ነገሩን ኤክስተርናላይዝ ማድረግ ሳይሆን የነበሩ ጥፋቶችን ቤተክርስቲያን የማቃጠል ጥፋቶች ነበሩ እነዛን ጥፋቶች ወደ ሙስሊሙ በማላከክ የበቀል እርምጃ እንዲወሰድ ይቀሰቀስ ስለነበረ ነው ይሄ የተከሰተው እንደነዚህ አይነት ተግባራትን ያንይ በሚፈጸሙበት ሰዓት ሁሉም ባንድ ድምጽ ያወገዛቸውና ከዛም በኋላ ደግሞ ለተግባሩ እንዳይደገም እንቅስቃሴ ሲደረግባቸው የነበሩ ናቸው ይሄንን ግን በዛ መልኩ እንዲያልፍ አልነበረም የተፈለገው በዚህ ፎርማት በቀል እንዲካሄድ ፈልገው ነበር አብዛኛው ሰው ጋር የነበረው ሞቲቭ ይሄ ነበር በዚህ ምክንያት ምን ሆነዋል አሁን ምን መለከተው አይነት አደጋ ደርሷል ይሄ በዚህ ብቻ አይደለም ጎጃምና ጎንደር የተለያዩ መረጃዎች ነው የሚደርሰው በጣም በየቦታው በየመስጂዱ ከፍተኛ ስጋት አለ ስጋት ብቻ ሳይሆን ሙስሊሙ ራሱን መጠበቅ እንዴት እንዳለበት ሳይቀር እየተመካከረ ያለበት ይሄ ሁሉ የመጣበት ምክንያት ምንድነው በየቦታው ይሰራጩ የነበሩ የፕሮፓጋንዳ ስራዎች ናቸው እንደዚህ ሆነ በዚህ ሆነ በኢትዮጵያ ውስጥ እንደዚህ ሆነ ሙስሊሙ ሊገላችሁ ሊያጠፋችሁ ይሄንን ደግሞ በከፍተኛ ሁኔታ ይሄንን በአንበሳውን ድርሻ ይዘው ሲንቀሳቀሱ የነበሩ ሰዎች ደግሞ ዲያቆን ዳንኤል ክብረትና ራሱ ኤፍሬም ሽቴ ናቸው ሌላ ምንም የተለየ ነገር የለውም ምናልባት ጽንፍ ይወጣ ብትሉ ዘመድኩን በቀላሊያም አባይና ካሴ ይጨመራሉ ከዛ የተለየ ነገር የለው በዚህ ፎርማት ሲደረግ የነበረን ነገር ዛሬ ለመካድ ዛሬ ለማድበስበስና ዛሬ የተለየ መልክ ለማስያዝ መሞከር ግን በጭራሽ የሚያስተዛዝብም ነው ተቀባይነት የሌለው ተግባር ነው ይሄ ግልጽ መሆን የሚኖርበትና ምንም የማይካድ ጉዳይ ስለሆነ በደንብ አስመረንበት ልናልፍ ስለሚገባ